ፕሮግራማችን በመርሃ ግብሩ መሰረት እየተመራ ነው። ወጣቶች የጣውለ ትኬት እያያዙ ይዞራሉ። ከኛ ጀምሮ ሁላችንም እንቆርጣለን። ለማንም የሚቀር የለም። እግዚአብሔር አምላክ ይመስገን። አባቱ ይከፈትላችኋል። ፈልጉ ታገኛላችሁ። ለምኑ ይሰጣችኋል ብሎ ያለውን አምላካዊ ቃል ለመፈጸም በመርዳት በመስጠት በረከት ለማግኘት በሩ እንዲከፈትልን ተዘጋጅታችሁ በዚህ መጣችኋልና ሁላችንም አንዳንድ እጣ ወስደን ይህ ማህበረ አጋፒ ያዘጋጀው የእጣ ትኬት አልቆ ነውና ምን ሄደው ሁላችንም ያው እያሰብንበት እየገዛን እስከዚያው ድረስ አምላካችን እግዚአብሔር ከሁላችን ጋር ይቆይ። ከዚህ በመቀጠል ወንድማችን መምህር መላኩ ቀደም እንደነገሩን የልጆቹ መልካም እንግዲህ በድጋሚ ማስተዋወሳችሁ ፈልጎ ሰዓታችን ያለቀ ስለሆነ ጣው ቶሎ ቶሎ ግዙ። እንግዲህ ሌላው በጣም ባጭሩ ነው ማደርገው የተዘጋጀው ሁሉ አነግራችሁ እንግዲህ ታያችኋል እየተስፋ አደርጋለሁ። ምንድነው አሁን ባጭሩ ምነግራችሁ ሁላችንም በዚህ ቦታ ለመሰብሰብ ምክንያት ስለሆነ ስለ ማይበር አጋፒ ለምን እንደተሰበሰብን ምን እንደምንሰራ እያንዳንዳችሁ በተቻለ መጠን የምትሰጡት እርዳታ እንዴት ከነዚህ ወላጅ አልባ ልጆች ይያል ወደ ምንጠራቸው ሰዎች እንዴት እንደሚደርስ ማህበሩ ምን ያህል ታማኝና ለዓላማው የቆመ መሆኑን ነው የምነግራችሁ። ይሄ ታላቁ ነገር ነው። እንግዲህ እናንተን እየጠየቅን እያንዳንዱ አባል ካለው ከፍሎ ምንም ትንሽ ብትሆን በየወሩ 10-10 ብር እያወጡ ገንዘባቸው በትክክል ስራ እየሰራ መሆኑ መረጋገጥ አለበት። ስለዚህ ነው ለእናንተ የምነግራችሁ ማህበር አጋፒ የማህበራችን ስም ነው። ወደ አማርኛ ሲተረጎም የፍቅር ህብረት ማለት ነው። ስለዚህ ይህ ማህበር ከተመሰረተ ዛሬ 6ኛ አመቱ ነው። በየአመቱ በተለያዩ ስቴቶች ያከብራል። በየስቴቱ ተወካዮች አሉት። ይሄ የምታዩት አሁን የ2ኛ አመት ክብረ በዓል በቴክሳስ ሲከበር የማህበሩን አርማ ለሰው ነው የምታዩቸው። እና ማህበሩ በቨርጂኒያ ስቴት ኮርፖሬሽን ፍቃድ ተሰጥቶት በስሙ የባንክ አካውንት ተከፍቶለት በህጋዊ መልኩ የሚንቀሳቀስ ማህበር ነው። ስለዚህ ባለው ባሁኑ አቅሙ አራት ልጆችን ይረዳል። አንድ ልጅ አስተምሮ ማለት እናቱ ልጇን መርዳት ስለቻለች ከድርጅቱ ወጥቷል። ሌሎች ሶስት ልጆች እናስተምራለን ማለት ነው። በአሁኑ ጊዜ እንግዲህ እንዴት አድርገን ነው እነዚህ ልጆች የምናስተምረው? ልጆቹ የሚኖሩት ኢትዮጵያ ነው። ልጆቹን የምንበቃቸው እንዴት ነው? ይሄ ነው ትልቁ ጥያቄ። እና ምንድን ነው የሚያደርገው የማህበር? ገንዘባችን እያዋጣን ወደ ኢትዮጵያ ብንልክ ገንዘባችን በትክክል ከተጠቃሚው ሊደርስ አይችልም።